أنسون بسم أب وولد ومنفس قدوس أهدو أملاك أمين يتودداتش إغزير ويتسووج إننا تحجن إكدس رنجل مريم يسراتيك الكداني بركة الجوج يسأركان يسما تاتو داجوج بود دننا بافكران بلول إغزير فسم سلام سلام لاتشو اللو ندبنا لاتشو ندبنا لجسار درساتشو أمين دهات إتاتشونا دبدا لاتش مزات سيهون ندبنا تنان دكرن نتو ملكتو سكي ساتي عدرسان يباتو تشاتشونا ملاك لول إغزير سمو يتمسجن يهون اللل أرسون ترتن أرسون إمان نتواتنس إثنان سوهان كدس كدسان كدس ناتاچن دنجل مريم زلالة ما ويسما يتمسكنا يهون اللن انجدي ندك زيور عملاكاتشن ملكام نابقو فقاد زهري يمن المامرو جيتاچن ناملاكاتشن مدايتاچن يسو كريستوس سلنيا هاتيات سلنيا بدل سيل كتش ألما ودبرا لياشتغا قرن كسيقول ودقن نت لياشتغا قرن نس آلي عوطان كدابلوس قزوت نس آلي عوطان سيل يثك إبلاحكوون عسرا سوستون همامة مسكال زاري النمامارا لنوالتنو قدي نزينا عسرا سوست مامة مسكال جي تاتشونا ملاكا جمدا يتاتشون يسكر سوستك أبلوال نزينا عسرا سوست مامة مسكال من من دناتشو نزان مامة مسكال سبامك أبلو جي تاتشون سلنيا من عدر رجلن من يعدر السلادر نو يعدر رجلن ميلون نك زيورا ملاكا جمدا ملكا من نابقو فقاد زاري النمامارا لنوالتنو قدي يمي استمرن جزيهرنو يمي بكرن جزيهرنو يمي قسطن جزيهرنو أرسوم بكاكلات جنتا جيدو يقودلونا موالتو يتعممونا قانتو بافمل أكتارمو يستمرن يمكرن جزيهرن يرسوم الكامنا بقوفك عدوين اللي ين ناتاچن يدي ستن سوان يكدس تكدسان يكدس ناتاچن يدنجل مريم ملجا ترادينتوا بركتوا كله بهولاچن ليدربن انغدي اغزابير املاكاچن لنيا يكفلن واغا قلال ميبال نغير ايدلم اسو لغزابير يتسوج اغزابير املاكاچن 13 ماماتا مسقلن تقبلولنال يهنن 13 ماماتا مسقل يتقبلو دغمو كيت ساعات نو يميلون دغمو ماوق ياسفلغال جيتاچن املاكاچن مدايتاچن يسوع كريستوس يتيازو حاموس ماتا 3 ساعات لاي نو نفسون كسغاو يليو دغمو عرب زت إن ساعتنا ليلتون سو ساعت لك يا زت بحالا ليلتون زت إن ساعت لك أنا زت إن ساعت لك عند لي أسراس من ساعت لك بالنزي بأسراس من ساعت تستنو يتأجن النزي أسراس است ما مات مسكلن سلني عسليتك أبلو مالتنا أستولو يتأجن أملاك أجن مرا يتأجن إسكتوس عدم النهوان بامس يسميه تواسو تاجو يامت أتن أدا بدل رسم دعمو بامس يسميه تواسو تو نز أوت تونال ويم دعمو دل أدرجول لنا مالتنا ين دعمو ديتنو سنل عدم النهوان بعين أشوا إسأبل سنة بمعيت إذا بدل العام تتوبرال زميل عمل كاتشنجن بعينه قرما أيهودن بمملكت يهند دل نستول لنا المعلومات عدم النهوان بجور أشوا يأبعن بكر بمسمات إذا بدل العام تتوبرال زميل عمل كاتشنجن بجور أشوا يأيهودن سدب بمسمات دل هرقول لنا المعلومات أصله عدم النهوان دعمون دزيهو بعجاتشو إسأبلشن بمقرط إدعى بدلن بيعمتو بنم زيامير عملاكا تشنجن بعجوتشو تشنكار تشنكرو دل نستولن على مالتن نس أوتتون على مالتن عدم النهوان دزيهو بأقراتشو ودع إسأبلش بمهيد إدعى بدلن بيعمتو بنم زيامير عملاكا تشنجن أقروتشون بتشنكار تشنكرو نس أوتتون على مالتن عدم النهوان بافاتشو إسأبلسن بمبلات إده بدلن بيامت أبنم زيامير عملاكاتشن دغمو خاموتن بافو بمت اتات ويم قمت اتين بمت اتات إده بدلاتشن ناتفتو لنا المالت مستول إغزيار ويتصور سلزي إغزيار عملاكاتشن سرا إسوب دنكنو عدام النهوان بمستو إسمي تواسو تشاتشو إده بدلن بيامت أبنم منكوان زيامير عملاكاتشن من دزيو النرسو بامتوت بزاو ملسا مالتنو بافاتشو سيامتو بافاتشو إسأبلسن بلتو بيعمتو بعفاتشو بيعمتو إسأبلسن بلتو بيعمتو زيامير عملاكاتشن بعفو دقمو ومتعط إنا تططو حمو تططو نزيو دعوة دلاتشن أطفال باهيناتشو بيعو رسو دقمو باهينو قرما مقساتشون ياهو دن قرما مقساتو بجوراتشو يأباون مكر بيسمو زيامير عملاكاتشن دقمو بجورو ياهو دن سنب مسمات اندزي ياد رغا يتاتشن دعوة دلاتشن نولو አጥፍቶ ለናል ማለት ነው እንግዲህ ወደ ዛሬ ትምርታችን ስንገባ ቀደም እንዳልነው 13ቱን ማማተ መስቀል ጌታችን እየተቀበለው በእነዚህ ባሉት በ18ቱ ሰዓታት ነው ብለናል ስለዚህ የመጀመሪያው በእነዚህ በ18ቱ ሰዓታት ውስጥ እየተደረገው ወይም ደግሞ እየተቀበለው ከ13ቱ ማማተ መስቀል አንዱና የመጀመሪያው ምንድነው ስንል ወደ ኋላ መታሰር ወይም ደግሞ ዮሐሊት መታሰር ነው አስተውሉ ሐሙስ ማታ አይሁድ ጌታችንን ይዘው ወደ ሊቃነ ካህናቱ ሲወስዱት ዮሐሊት በብረት ሀብል አስረውት ነበር ወደ ኋላ አስረውት ነበር
አስተውል እግዚአብሔር ፍጹም ወደ ኋላ አስረው ነበር የመጀመሪያው ጌታችን ዮሐንስ መታሰር ነበር የተቀበለልን ህማማት ታዲያ ወደ ኋላ በመታሰሩ ለኛ ምን አደረገልን ስንል ደግሞ በዚህ በመታሰሩ ደግሞ እርሱ ወደ ኋላ በመታሰሩ ወደ ኋላ ይጎትተን የነበረውን ጥንተ ጠላታችን ሰይጣን ዲያብሎስን ድል ነስቶልናል ማለት ነው ነስቶልን ስለዚህ የመጀመሪያው ጌታችን የተቀበለው ህማማት መስቀል ዮሐንስ መታሰር ወይም ደግሞ ወደ ኋላ መታሰር ነው ሁለተኛው ደግሞ በጥፊ መመታት ነው ጌታችን ስለኛ አጥያ ስለኛ በደል ሲል በጥፊ ተመቷል የመጣውም ሰው በጣም የሚገርም ነው አሁን እንመለከተዋለን ማን እንደመጣው ማለት ነው አስተውሉ ጌታችን ሐሙስ ማታ ከያዙት በኋላ ዮሐንስ ታስረው ወደ ሊቀ ካህናቱ ወሰዱት ብለናል ከወሰዱትም በኋላ ታዲያ ሊቀ ካህናቱ አንተ እግዚአብሔር ልጅ ነህን ባለው ጊዜ ጌታችን መልሶ አንተ አልካለው አስተውሉ እግዚአብሔር ልጅ ነህን ብሎ ሊቀ ካህናቱ ጠየቀው እግዚአብሔር አምላክ አንተ አልካለው ይህንን ባለው ጊዜ ታዲያ አንዱ በድፍረት ተነስተ ጌታችንን በጥፊ መጥቶታል ማለት ነው አሰውሉ በጥፊ መጥቷል በዮሐንስ ወንጌል ምዕራፍ 18 ቁጥር 22 ላይ በጎ ነገርን ብናገር ስለምን ትመታኛለህ ብሎ ጌታችን እንደጠየቀው ተጽፎ እናገኛለን ማለት ነው አሰውሉ በጣም የሚገርመው ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንተ አልክ ብሎ ለሊቀ ካህናቱ በሚመልስ ጊዜ በድፍረት ተነስተ የመጣው ያ በአብይ ጾም በአራተኛው ሳምንት ላይ መጻጉዕ ብለን ስንማማር የተማማር ነው ያ 38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ በመጠመቂያይቱ ዳር ቁጭ ብሎ የመዳኑን ነገር ሲጠባበቅ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስም ለትድን ተወዳለህን ብሎ ጠይቆት ለትድን ተወዳለህን ብሎ ሲጠይቀው ሰው የለኝም ወደ መጠመቂያቱ የሚያስገባኝ የለም ባህሩ ሲናወጥ መልአኩ ባህሩን በሚባርከው ጊዜ ወደዛ የሚያስገባኝ ሰው የለኝም ባለ ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 38 ዓመት ሙሉ መስቀያቱን ተመልክቶ አልጋህን ተሸከመ ሂድ ያለው ያ ሰው ዛሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በጥፊ መታው 38 ዓመት ሙሉ ሲሰቃይ የነበረውን ጌታችን አልጋህን ተሸክመ ሂድ ብለው ቢፈውሰው ውለታውን በጥፊ መለሰ ውለታውን በጥፊ መለሰ አስተውሉ አልጋህን ተሸክመ ሂድ ባለው ፈንታ እጆቹን ዘረጋበት በጥፊ መታው ዛሬም እኛ እግዚአብሔር አምላክን ስንት ጊዜ በጥፊ መታነው ይሆን ስንት ጊዜ መታነው ይሆን እግዚአብሔር ቤተሰቦች ዛሬ እርሱ ከታመምንበት ህመማችን ሲፈውሰን እግዚአብሔር አምላክን እንደማመስገን ፈንታ ስንቶቻችን ወደ ኃጢአት ጎዳና ተሰማርተን እግዚአብሔር አምላክን በጥፊ መተነ ይሆን ስንቶቻችን ዛሬ ንስሐ ይገባሉ ልጆቼ መለሳሉ ብሎ የንስሐ ደሜን ጨምሮ ጌታችን ሲጠብቀን ስንቶቻችን እውነት ንስሐ ገብተን ስጋው ደሙን ተቀበለን ይሆን ስንቶቻችን ወደ ኃጢአቱ መንደር ወደ ዝሙቱ እየሄድን ስንቶቻችን ስንት ጊዜ እግዚአብሔር አምላክን በጥፊ መተነ ይሆን አስተውሉ ዛሬ ስጋው ደሙን ተቀበለን ንስሐ ገብተን ስጋው ደሙን ተቀበለን እግዚአብሔር አምላክ ደስ ሲሰኝብን ነገ ደግሞ ወደ ጭፈራው ወደ ዝሙቱ ወደ ሌላው መንደር ወደ ኃጢአቱ ተመልሰን እየገባን ስንት ጊዜ እግዚአብሔር አምላክን በጥፊ መተነው ይሆን አስተውሉ ያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከታመመበት ካልጋ ቁራኛ ከደዌ ዳኛ ተይዞ ከነበረበት ቦታ ተነስቶ በአንድ ጊዜ ተነስቶ አልጋውን ተሸክሞ እንዲሄድ ያደረገው አምላክ ተነስተ ሂድ ያለውን አምላክ ያ ሰው ተመልሶ እግዚአብሔር አምላክን በጥፊ መታው አስተውሉ ታዲያ በጥፊ በመመታቱ ታዲያ ለኛ ምን አደረገልን ስንል በጥፊ በመመታቱ አዳምና ሔዋን ልባቸውን እየደበደበ በሲኦል ያወረዳቸውን ያንን ጠላታችንን ጥንተ ጠላታችንን ሰይጣን ዲያብሎስን በጥፊ በመመታቱ ድል ነስቶልናል ማለት ነው አስተውሉ ድል ነስቶልናል ማለት ነው ስለዚህ ጌታችን የተቀበለው ሁለተኛው ህማማተ መስቀል በጥፊ መመታት ነው ሶስተኛው ደግሞ ጌታችን ስለኛ የተቀበለው ህማማት መስቀል ምንድነው ስንል ምራቅ መተፋት ነው ምራቅ ተፉበት አስተውሉ ምራቃቸውን ተፉበት አይሁድ ሞት ይገባዋል ብለው ምራቃቸውን ተፍተውበታል ጌታችን ስለኛ ብሎ ስለኛ ኃጢአት ስለኛ በደል እኛን ከጨለማ ወደ ብርሃን ለማሸጋገር ሲል ምራቅ ተፋበት ምራቅን የፈጠረ አምላክ ምራቅን የፈጠረ አምላክ ምራቅ ተተፋበት የጌታችንን ምራቅና ያሁድን ክፉ ምራቅ ስንመለከት የጌታችን ምራቅ እውራንን የሚያበራ ነው የጌታችን ምራቅ እውራንን ምንም አይን የሌላቸውን የሚያበራ ነው ጌታችን እስትንፋስን የሚሰጥ ነው እስትንፋስ የሚሰጠውን አምላክ በምራቅ እውራንን የሚያበራውን አምላክ አይሁድ ክፉ ምራቃቸውን ተፍተውበታል
በዮሐንስ ወንጌል ምዕራፍ 9 ላይ እንደምንመለከተው አንድ ግንባር ኖሮት አይን የሌለው ሰው ምራቁን በመሬት እንትፍ ብሎ ቀብቶ በሰሊናሆም ተጠምቆ አይኑ እንደዳነለት እንመለከታለን ማለት ነው በዮሐንስ ወንጌል ምዕራፍ 9 ላይ ያስተውሉ። ስለዚህ እርሱ በመራቁ እውራንን የሚያበራውን አምላክ እንደዛ አይሁድ ክፉ አይሁድ ግን ምራቃቸውን ተፉበት ክፉ ምራቃቸውን ተፉበት ምራቅን የፈጠረውን አምላክ ማለት ነው ያስተውሉ። በትንቢተ ኢሳይያስ ምዕራፍ 50 ቁጥር 6 ላይ የተነገረው ተፈጸመ ማለት ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 67 ላይ ምራቃቸውን እንደተፉበት ተገልጾ እናገኛለን ማለት ነው። ታዲያ ምራቃቸውን ስለተፉበት ይህንን ምራቅ መተፋት የተቀበለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን በመቀበሉ ለኛ ምን አደረገልን ስንል አዳምና ሔዋንን ዲያብሎስ የክፋት ምራቁን በልባቸው እየተፋባቸው በሲኦል አውርዷቸው ነበርና ጌታችን ምራቅ ተተፍቶበት ሰይጣን ዲያብሎስን ጥንተ ጠላታችን ሰይጣን ዲያብሎስን ድል ነስቶልናል ማለት ነው። አስተውሉ። አራተኛው ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበለልን ከ13ቱ ሕማማተ መስቀል አንዱ ምንድነው ስንል ራሱን በዘንግ መመታት ነው። ጌታችን ስለኛ ሲል ራሱን በዘንግ ተመቷል። አይሁድ ራሱን በዘንግ መተውታል። በማቴዎስ ወንጌል ምዕራፍ 26 ቁጥር 68 ላይ ራሱን በዘንግ መቱት ይለናል። አስተውሉ። በዚህም ደግሞ በትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 ላይ የተነገረው ትንቢት ተፈጸመ ማለት ነው። ጌታችን ራሱን በዘንግ በመመታቱ ለኛ ምን አደረገልን ስንል ታዲያ ዲያብሎስ የአዳምን ልቡን በክፋት እየመታ እየደበደበ በሲኦል አውርዶት ነበርና ጌታችንም ራሱን በዘንግ በመመታቱ ዲያብሎስን ራሱን ቀጥቅጦ ድል ነስቶልናል። እባቡን ራሱን ቀጥቅጦ ድል ነስቶልናል ማለት ነው። አስተውሉ። ስለዚህ ጌታችን ራሱን በዘንግ በመመታቱ ሰይጣን ዲያብሎስን ራሱን ቀጥቅጦ ድል አድርጎልናል ማለት ነው። ጌታችን የተቀበለው ሕማማተ መስቀል ውስጥ አንዱ ራሱን በዘንግ መመታት ነው በአራተኛ ደረጃ ላይ ማለት ነው። አምስተኛው ደግሞ ከሁሉ የከፋው ከሁሉ የባሰው አምስተኛው ሕማማተ መስቀል ጀርባን መገረፍ ነው። በማቴዎስ ወንጌል ምዕራፍ 27 ቁጥር 26 ላይ እንደተነገረው ማለት ነው ጀርባውን እንደገረፉት። ይህ ታዲያ አርብ 3 ሰዓት ላይ አይሁድ ጀርባውን እንደገረፉት በማቴዎስ ወንጌል ምዕራፍ 27 ላይ እናገኛለን ማለት ነው። ይህም ደግሞ ታላቅ መከራ ነው። ስለና ስለናንተ ተብሎ የተከፈለ ታላቅ ዋጋ ነው። እግዚአብሔር ቤተሰቦች በትንቢተ ኢሳይያስ ምዕራፍ 50 ቁጥር 6 ላይ የተነገረው የተነበየው ትንቢት ተፈጸመ ማለት ነው። በዚህም አስተውሉ። በኦሪት ልማድ ታዲያ ከ40 ጊዜ በላይ መግረፍ የተከለከለ ነው። በተጨማሪም ደግሞ የተገረፈ አይሰቀልም የተሰቀለም ደግሞ አይገረፍም ነበረ በኦሪት ልማድ በሕጋቸው ማለት ነው። ነገር ግን አይሁድ ጌታችንን ሰቀሉትም ገረፉትም። ጌታችንን 40 ጊዜ ብቻ መግረፍ እየተቻለ ከዛ በላይ እንደማይገረፍ እያወቁም ደግሞ 39 ጊዜ ይገርፉትና ቁጥር ተሳሳትን እያሉ እንደገና እንዳዲስ እየጀመሩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን አጥንቶቹ እስከሚቆጠሩ ድረስ ስጋዎቹ ተነጫጭተው በምድር ላይ እስከሚወድቁ ድረስ ጫፉ ላይ ብረት ስለታማ ብረት ባለው መግረፊያ ጌታችንን ስጋዎቹ እስከሚቦጫጭቁ ድረስ 6666 ጊዜ ገርፎታል። አስተውሉ። ስንጠራው ቀላል ሊመስለን ይችላል። 6666 ጊዜ አይደለም። እኛ አንድ ጊዜ ጣታችን ላይ እሾህ ቢወጋን ምን ያህል ነው ምንገበገበው? ምን ያህል ነው ምንታመመው? ምን ያህል ነው ቅልፋተን ምናድርግ? እግዚአብሔር ቤተሰቦች፣ ጌታችን ግን ስለኛ ደማ፣ ስለኛ ስጋዎቹ ሁሉ ተቆራረሱ፣ ስለኛ ደግሞ እንደዚሁ አጥንቶቹ ተቆጠሩ። እግዚአብሔር ቤተሰቦች፣ እኛ ጥቂት ቁስል እንኳን እኮ መቋቋም አንችልም። እግዚአብሔር ቤተሰቦች፣ ጣታችን ላይ እሾህ ቢወጋን እንኳን ማለት ነው። አስተውሉት። ስንጠራው ስናወረው ቀላል ሊመስል ይችላል። ነገር ግን ቁስል ምን ያህል ከባድ እንደሆነ ሁላችንም የምናውቀው ነው። ጌታችን 6666 ጊዜ ተገረፈ ስለኛ ሲል ማለት ነው፣ ጀርባውን ማለት ነው። ደም ግባት እስከሚያጣ ድረስ ከግርፋቱ ብዛት የተነሳ ጀርባው ደም ግባት አጣ፣ አጥንቶች ተቆጠሩ፣ ፊቱ በደም ለበሰ፣ ተላወሰ፣ ራሱ ላይ የእሾህ አክሊል አለ። አስተውሉ። ይህ ሁሉ መከራ ስቃይ ለኛ ነው። እግዚአብሔር ቤተሰቦች፣ ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ በመገረፉ ለኛ ምን አደረገልን ስንል ደግሞ ዲያብሎስ የአዳምንና የሔዋንን የልቦናቸውን ጀርባ በክፋት ምክሩ እየገረፈ በሲኦል አውርዷቸው ነበርና ጌታችንም
በመገረፉ ዲያብሎስን ጥንተ ጠላታችን ዲያብሎስን ድል ነስቶልናል ማለት ነው ካሳ ሆኖልናል ማለት ነው አስተውሉ ስለዚህ አምስተኛው ጀርባን መገረፍ ነው ሰባተኛው ደግሞ ስንመጣ ጌታችን የተቀበለው ህማማተ መስቀል ሰባተኛውን ስንመለከት የሾህ አክሊል መድፋት ነው በዮሐንስ ወንጌል ምዕራፍ 19 ቁጥር 2 ላይ የሾህ አክሊል ጎንጉነው በራሱ ላይ እንደደፉበት እንመለከታለን አስተውሉ በራሱ ላይ እንደደፉበት እንመለከታለን ይህንን በምንመለከትበት ሰዓት ላይ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል የሾህ አክሊል በራሱ ላይ እንደዛ የሾህ አክሊል ዝም ብሎ ቁጭ እንዲል አይደለም እንደዛ የሾህ አክሊሎች ራሶቹን ይወጉታል እግዚአብሔር ይመስገን እንደዛ ራሶቹን ይወጉት የሾህ አክሊሎች ፊቱን በደም ለውጠውታል እግዚአብሔር ይመስገን እሾህ በራሳችን ላይ ሲተከልብን በጣም ከባድ ነው እግዚአብሔር ይመስገን ጌታችን ስለኛ ሲል የሾህ አክሊልን ተቀበለ አዳምና ሔዋን እጸ በለስን በልተው የድል ነሺዎች አክሊል ተለይቷቸው ነበርና ጌታችን ግን የሾህ አክሊልን አድርጎ ለአዳምና ለኛ ለልጆቹ የድል አክሊልን አቀናይቶናል አሰው የድል አክሊልን አቀናይቶናል ሌላኛው ደግሞ ሰባተኛው ህማማተ መስቀል ምንድነው ስንል መስቀል መሸከም ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እርጥም መስቀል አሸክመው ሲያንገላቱት ነበር ከፊት ያሉት ይጎትቱት ነበር ከኋላ ያሉት ይጎትቱት ነበር ያንን እርጥም መስቀል ተሸክመው ሲንገላታ ነበር ሲወድቅ ሲነሳ ነበር በዚያ ያሉ ሴቶች ሲያለቅሱለት ነበር ስለኔ አይደለም ስለናንተ አልቅሱ ሲላቸው ነበር ስለራሳቸው አልቅሱ ሲላቸው ነበር ጌታችን ተገርፎ ሳለ ጌታችን ደምቶ ሳለ ጌታችን የሾህ አክሊል አድርጎ ሳለ ጌታችን ይህን ሁሉ መከራ ተቀብሎ ሳለ ይህንንም የእርጥም መስቀል ተሸክሞ ሲወጣ ሲወርድ ሲነሳ ሲወድቅ ነበር ስለኔና ስለናንተ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን መከራ ተቀበለልን አስተውሉ ስምንተኛው ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ ተጠማዋለ እርሱ በመጠማቱ እርሱ ተጠምቶ የኛን የነፍሳችንን ጥማር አቀለለ እግዚአብሔር ይጽሞት በዮሐንስ ወንጌል ምዕራፍ 19 ቁጥር 18 ላይ መራራ ሐሞትን እንዳጠጡ ተጽፎ እናገኛለን አስተውሉ እርሱ ተጠማው ቢላቸው መራራ ሐሞትን አንስተው አጠጡት እርሱ ይህንን መራራ ሐሞት በመጠጣቱ ታዲያ መራራ ሐሞትን በመጠጣቱ በመቅመሱ ከኛ ላይ መራራ ሐሞትን አራቀልን አስወገደልን አስተውሉ መራራ ሐሞትን አስወገደልን እግዚአብሔር ይመስገን ጌታችን ስለኛ ተጠማ ጌታችን ስለኛ መራራ ሐሞትን ጠጣ ጌታችን ስለኛ የሾህ አክሊልን አደረገ ጌታችን ስለኛ ወደ ኋላ ታሰረ ጌታችን ስለኛ ብዙ መከራ ስቃይን ተቀበለ ጀርባውን በጅራፍ ተገረፈ ጌታችን ስለኛ በጥፊ ተመታ ጌታችን ስለኛ ምራቅ ተተፋበት አስተውሉ እነዚህ የጠቀስናቸው አሁን 8 ህማማተ መስቀል ናቸው አስተውሉ 13 ህማማተ መስቀል ነው እየተመለከተን ያለነው 8ቱን አሁን ተመለከተን ከዚህ በኋላ ያሉት ደግሞ 5 ቅንዋተ መስቀል አሉ ወይም ደግሞ 5 ጭንካሮች አሉ እነዛ አንድ ላይ ሲደመሩ ከዚህ ጋር 13 ህማማተ መስቀል ይሆናሉ ጌታችን በ5 ቅንዋተ መስቀልም መከራ ስቃይን ተቀብሏልና ማለት ነው እንደዚህ ደግሞ እንመለከታለን በመዝሙር 21 ቁጥር 16 ላይ እጆቼና እግሮቼ ለቸነከሩኝ ብሎ በዳዊት የተነገረው ትንቢት ተፈጸመ ማለት ነው እንደዚህ 5ቱ ቅንዋተ መስቀል ወይም ጭንካሮች በእነዚህ እግዚአብሔር አምላካችን ሲቸነከር ማለት ነው ጌታችን ተቸንክሮ ለኛ ምን አደረገልን ስንል ደግሞ እርሱ ተቸንክሮ የሞት ጭንካርን ከሰው ልጆች ላይ አስወገደ አራቀ አስተውሉ ታዲያ እነዚህ ቅንዋተ መስቀል ምንድናቸው ስንል ሳዶር አላዶር ዳናት አዴራ ሮዳስ ይባላሉ እነዚህ 5 ጭንካሮች ማለት ነው ታዲያ ጌታችን በእነዚህ 5 ጭንካሮች የት ቦታ ላይ ነው የተቸነከረው የሚለውን ደግሞ ስንመለከት ሳዶር በሚባለው ጭንካር የቱ ጋር የተቸነከረ ነው ስንል የጌታችን መስቀል አግድመቱና ቋሚው የተገናኘበት ነው ማለት ነው የተገናኘበት በዚህ ሳዶር በሚባለው ጭንካር ተቸንክሮ ነው ማለት ነው መስቀሉ ማለት ነው የጌታችን መስቀል ደግሞ ጌታችን ተሰቅሎበት በደሙ የከበረ ስለሆነ ይህ ቅንዋተ መስቀልም በጌታችን ደም የከበረ ነው ምክንያቱም የጌታችን ደም ፈሶበታልና ማለት ነው
استول سلازي سادو ريتو غار يالو قنوات مسقلو يمچن كارنو سنل مسقلو اغدمتو نا قاميو يميغلانيبت نو معناتنو على دور يمنلو چنكار دغمو يغيتا قنججو يتچنكربت چنكارنو دانات يميدو دغمو يغيتا غراجو يتچنكربت چنكارنو يتاچن قنججوننا غراجون يتچنكرو ادمنا حيوان እጸበለስን በእጃቸው ቆርጠው ስለበሉ ያንን በእጃቸው እንደቆረጡ እርሱ ደግሞ እጆቹን በጭንካሮች በእንደዚህ አላዶርና ዳናት በተባሉ በእንደዚህ በሁለቱ ጭንካሮች ግራጁንና ቀኝ እጆቹን ተቸንክሮ ሰይጣን ዲያብሎስን ድል አድርጎልናል ማለት ነው። ሌላው ደግሞ አዴራ ነው። ሳዶርን አላዶርንና ዳናትን ተመለከተን አዴራ የተባለው ደግሞ ሁለቱ ግሮቹ በአንድ ላይ ተደርገው የተቸነከሩበት ነው። ጌታችን ስለኛ ሁለቱ ግሮቹ ተቸንክረዋል በአንድ ላይ ማለት ነው። ይህም ደግሞ አዳምና ያን እጸበለስን ለመብላት ወደ እጸበለስ በእግራቸው ስለሄዱ እርሱም ደግሞ እግሮቹን ተቸንክሮ እዳ በደላችንን አጥፍቶልናል ሰይጣን ዲያብሎስን ድል ነስቶልናል ማለት ነው። ሮዳስ የተባለው ጭንካር ደግሞ የቱ ጋር ነው ስንል ይህ የናዝሬቱ ኢየሱስ የአይሁድ ንጉስ ነው ብለው ጌታችን በተሰቀለበት መስቀል ላይ ከጭንቅላቱ ወይም ደግሞ ከራሱ በላይ ጽፈው የጻፉት የሰቀሉት ጽሑፍ የተሰቀለበት ወይም ደግሞ የተሸረከረበት ጭንካር ነው ይህ ሮዳስ የተባለው ማለት ነው። አስተውሉ እነዚህ አምስቱ ቅንዋተ መስቀል ሲጨመሩ 8ቱ ላይ 13 ህማማተ መስቀል ይሆናሉ ማለት ነው። እነዚህ ጭንካሮች ታዲያ በጌታ ደም የከበሩ ስለሆነ ቅዱሳን ቅንዋተ መስቀል እንላቸዋለን ማለት ነው ወይም ደግሞ ይባላሉ ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነዚህን 13 ማማተ መስቀል ስለኛ ኃጢአት ስለኛ እዳ በደላችን ለማጥፋት የዳ ደብዳቤያችንን ለመቅደድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነዚህን 13 ማማተ መስቀል ስለኛ ተቀበሉልናል ማለት ነው። ክርስቶስ እግዚአብሔር ይተው ታዲያ ይሄንን ያወቅነው ደግሞ ሌሎች የቶቻችን ወንድሞቻችን የሚያውቁ ዘንድ ማሳወቀኛ የተበቃል እግዚአብሔር ይተው። ምክንያቱም ይሄ መንፈሳዊ ግዴታችን ነው። እኛ የተማርነውን አስተምረን ቢሆን ኖሮ እኛ ወቅነውን አሳውቀን ቢሆን ኖሮ ማንንም ሀብተ ወልድና ስም ክርስትና ሰጣ ማህተብ አንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን ያ የተማርነውን ሰላማና ስምር ያወቀነውን ሰላማና ሳውቅ ብዙ ህቶቻችንና ወንድሞቻችን እየሳቱን ያሉትና እየሳቱትንም ለመመለስ ያሉትንም ለማጽናት ያልመጡትንም ጭምር ለማምጣት ታዲያ አሁን ላይ የተማርነውን ወደፊትም እንደማርነው ለቤተክርስቲያናችን አስተምሮ ለእናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። በእውነት የጌታችንን ህማማቱን ግርፋቱን ስቃዩን የምናስብበት ሳምንት ነው ይህ ሰሞነ ህማማት። በዚህ በሰሞነ ህማማት ደግሞ አንዳንድ ሰዎች በሚያስተምሩበት ሰዓት 13 ህማማት መስቀልሉና ድፍና አድርገው ነው የሚያስቀምጡት። እንደዚህ ሐሊት መታሰር እንዲሆን ብቻ ነው የሚሉትና ያንን በማድረጉ ጌታችን ለኛ ምን እንዳደረገልን እግዚአብሔር አምላካችን በፈቀደልን መልኩ አጥር አድርገን ተማምረናል። ስለዚህ ይህንን አስተምሮ ታዲያ ላልተማሩት ወንድሞቻችሁ በደንብ በስፋት ልታስተምሩ ያስፈልጋል። ከቻላችሁ ራሳችሁ ተምራችሁ ማስተማር፣ ካልቻላችሁ ደግሞ ይህንን አስተምሮ አውርዳችሁ እግዚአብሔር መስጋናውን ሶሻል ሚዲያውን ተጠቅማችሁ በየሶሻል ሚዲያው በመልቀቅ ቲክቶክ፣ ቴሌግራም፣ ኢንስታግራም፣ ሌሎችም ኢሞ፣ ዋትስአፕ አሉ። በተለይ በአረቡ ዓለም ያላችሁት ወንድሞቻችን በየግሩፖቻችሁ ላይ ይህንን አስተምሮ እየለቀቃችሁ መማማር ይኖርባችኋል ማለት ነው። በቀጣይ ደግሞ አክፍሎት አለ፣ ጉልባን አለ በዚህ ስርዓት ውስጥ የሚደረግ። እንደዚሁም ደግሞ ጌታችን ስለኛ ሰኞ ዕለት ምን አደረገልን፣ ህማማት ሰኞ፣ ማክሰኞ ምን አደረገልን፣ ረቡዕ ምን አደረገልን የሚሉትን ደግሞ እንደዚሁ በየሳምንቱ በየዕለቱ ጧት ጧት ላይ ይለቀቅላችኋል፣ እንማማራለን ማለት ነው። ስለዚህ እንዲህ አይነት ማስተምሮች ታዲያ እንዲደርሷችሁ ደግሞ ሰብስክራይብ አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ምክንያቱም ሰብስክራይብ አድርጋችሁ የደወል ምልክቱን ስትጫኑ ዕለት ዕለት ከዚህ የሚለቀቁ ይደርሷችኋል። ስለዚህ እንዲደርሷችሁ ከፈለጋችሁ ይህንን ማድረግ ይኖርባችኋል። አለበለዚያ ካላደረጋችሁ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል፣ በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30 መቶ ያማረፍ ያፍርተን። ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንበለ ደዌ ወህማም እንበለ ጻማው ድካም ያብጻና ያብጽህክሙ ለብርሃነ ትንሣኤሁ እግዚአብሔር በፍስሐ ወበሰላም።